አምነስቲ ኢንተርናሽናል በዛሬው ዕለት ሳውዲ አረቢያ ውስጥ ታስረው ስለሚገኙት ኢትዮጵያኖች መግለጫ አወጣ። አሁን ያለው ሁኔታ አሳዛኝ መሆኑን ጠቅሶ ስረኞቹ ያሉበትን ሁኔታ ሲወል ሲል ገልጾታል። አምነስቲ ኢንተርናሽናል በሪፖርቱም እስር ቤት ውስጥ ህይወታቸው ያለፈ ግለሰቦች እንዳሉ ተናግሯል። በእስር ቤቱም መጸዳጃ ቤት እንደሌለና ወለሉን በእንደ መጸዳጃ እንደሚጠቀሙበትም አምነስቲ ኢንተርናሽናል ሪፖርቱ ላይ ገልጿል። በአንድ እስር ቤት ውስጥ ወደ 300 የሚጠጉ ሰዎች እንደታሰሩም ሪፖርቱ ላይ አስፍሯል። ኢትዮጵያን እስረኞቹ በማይታሰብ ሁኔታ ላይ እንደሚገኙ ጠቅሶ ከእስር ቤት ለ24 ሰዓት እንዲወጡ እንደማይፈቀድላቸውም አስፍሯል። ለንጽህና መጠበቂያ የሚሆኑ ቁሳቁሶች የሉም። እስረኞቹ ለኮቪድ-19 የተጋለጡ ናቸው ብሎ ሲል አምነስቲ ኢንተርናሽናል በሪፖርቱ ላይ አሳስቧል። 350 የሚጠጉ ኢትዮጵያውያን በአንድ እስር ቤት ውስጥ ለ24 ሰዓት ለመቀመጥ ወይም ለመታሰር እንደሚገደዱ አምነስቲ ኢንተርናሽናል ይህስ ከኮቪድ-19 የባሰ ነው በሚል ርዕስ ባወጣው ሪፖርት ላይ አሰፍሯል። እስካሁን ድረስ 3 ኢትዮጵያውያን ህይወታቸው እንዳለፈም መረጃ ደርሶኛል ብሎ ሲል አምነስቲ ኢንተርናሽናል ሪፖርቱ ላይ አሰፍሯል። አምነስቲ ኢንተርናሽናል ሪፖርቱ ላይ ከአንድ ሰለሞን ከተባለ ኢትዮጵያዊ አገኘው ብሎ የጻፈው እንዲህ ይላል። ለምን ብለን ስንጠይቅ በኤሌክትሪክ ይቀጡናል። እንትሰረኞች ቶክስ በመክፈት ከዚህ በፊት ከእስር ቤቱ ለማምለጥ ሞክረዋል። ያንድ ግለሰብ ህይወትም በዛ ምክንያት ሊያልፍ ችሏል። በጁን 24 እስከ ጁላይ 31 አምነስቲ ኢንተርናሽናል 12 እስረኞችን አነጋግሯል። 12ቱ እስረኞች የተናገሩት ነገር እውነተኛነቱ በቪዲዮ በመስልና በሳተላይት ሊረጋገጥ ችሏል። እስረኞቹ እንደተናገሩት ከሆነ በሳውዲ አረቢያ ፖሊሶች ከባድ ድብደባ ደርሶባቸዋል። ብዙዎቹ ኢትዮጵያኖች አልዳያ በሚባል እስር ቤት ውስጥ ታስረው እንደሚገኙ ደረሰበታለው ብሎ ሲል አምነስቲ ኢንተርናሽናል ሪፖርቱ ላይ አክሏል። ታቸው ያለፈ እስረኞች እንዳሉና ካናኖራቸው አሳቃቂነት የተነሳ ራሳቸውን ሊያጠፉ የሚሞክሩ እስረኞች እንዳሉ አምነስቲ ኢንተርናሽናል ሪፖርቱ ላይ አክሏል። ንጽህና በማይጠበቅበት እስር ቤት በመታሰራቸው ምክንያት በሽታ እየተስፋፋ መሆኑና የቆዳ በሽታ፣ የማንሸራተት በሽታ እንዲሁም ሌሎች በሽታዎች በእስር ቤት ውስጥ እንዳሉ በሪፖርቱ ላይ ተገልጿል። የሳውዲ መንግስት አስፈላጊውን ሕክምና ለማድረግ እስካሁን ድረስ ተቆጥቦ እንዳለ ነው። ከዚህ በፊት አምነስቲ ኢንተርናሽናል የኢትዮጵያ መንግስት አስፈላጊውን እርምጃ ይውሰድ ብሎ ሲል ተናግሯል። የሳውዲ አረቢያ መንግስት ደግሞ አስፈላጊውን የጤናና የንጽህና ጥበቃ ያድርግ ብሎ ሲል ጠይቋል። ኢትዮጵያውያን ኑሮ ለማሻሻል ተብሎ ሲባል ወደ ሳውዲ አረቢያ ተሰደዋል። ያለምንም መረጃ የታሰሩትን ኢትዮጵያውያን ባስቸኳይ የሳውዲ አረቢያ መንግስት እንዲፈታና ያለውን የንጽህናና ሌሎች ችግሮችንም ባስቸኳይ እንዲፈታ እንጠይቃለን ብሎ ሲል አምነስቲ ኢንተርናሽናል በዛሬው ዕለት ባወጣው መግለጫ ላይ ጽፏል። በርካታ የሚቆጠሩ ሴቶች በሳውዲ አረቢያ ፖሊስና በደላሎች ተገደው ተደፍረዋል። አንዳንድ ሴቶች ራሳቸውን ያናግራሉ። አንዳንድ ሴቶች ልብስ አይለብሱም። አንዳንድ ሴቶች ራሳቸውን መቆጣጠር አቅቷቸዋል። እስር ቤት ውስጥ የአይምሮ ህመምተኞችን የመርጃ ቦታ ይኑር አይኑር አምነስቲ ኢንተርናሽናል እርግጠኛ አይደለሁም ብሎ ሲል ሪፖርቱ ላይ ጽፏል። በእስር ቤቱ በእርግዝና ላይ ያሉ ሴቶች ቁጥር ጨምሯል።
የስድስት ወር ነፍሰ ጡር የሆነችው ሮዛ የተባለችው ግለሰብ ለአምነስቲ ኢንተርናሽናል በሰጠችው ቃል ሌሎችም 30 የሚጠጉ ነፍሰ ጡሮች በዚህ እስር ቤት ይገኛሉ፣ አስፈላጊው ክትትል ግን እየተደረገልን አይደለም ብላ ስትል ለአምነስቲ ኢንተርናሽናል ቃሏን ሰጥታለች። ብዙዎቹ ሴቶች በእስር ቤት ልጆቻቸውን ለመውለድ ተገደዋል ብላ ስትልም ለአምነስቲ ኢንተርናሽናል በተጨማሪ ቃሏን ሰጥታለች። ክቡራትና ክቡራን አድማጮቻችን ሙሉውን የአምነስቲ ኢንተርናሽናል ሪፖርቱን ማንበብ ከፈለጋችሁ ዲስክሪፕሽኑ ላይ ሊንኩን አስቀምጠንላችኋል፣ ሂዱና ተመልከቱት።